መንግስት በታገቱት 80 ኢትዮጵያውያን ምክንያት በኤርትራ ላይ ተመጣጣኝ እርምጃ ወስዳለው አለ በቅርቡ ከኢትዮ ኤርትራ ድንበር አካባቢ በባህላዊ ወርቅ ፍለጋ ላይ የተሰማሩ 80 ኢትዮጵያውያን ታጋጆችን በተመለከተ መንግስት በኤርትራ መንግስት ላይ ተመጣጣኝ እርምጃ እንደሚወስድ የካቲት 18 ቀን 208 ዓ.ም. ተመረጠ አስተውቋል የገታውን ጉዳይም ሆነ የታጋቾች ማንነት በዝርዝር ከመግለጽ ተቆጥቧል የውጭ ጉዳይ ሚኒስቴር በኦክታይ ጉዳዮች ላይ አርብ የካቲት 18 ቀን 2000 18 ዓመ ምት በሰጠው መግለጫ የሚኒስቴሩ ቃልአቀባይ አቶ ተወልደ ሙሉጌታ ስለታገቱት ዜጎች ከጋዜጠኞች ጥያቄ ተነስቶላቸው ነበር ነገር ግን ቃል በዝርዝር ጉዳዮች ላይ ማብራሪያ ከመስጠት ይልቅ የኤርትራ መንግስት ቀጠናውን የማተራመስ ድርጊቱን ስለቀጠለበት ተመጣጣኝ እርምጃ እንደሚወሰድበት ገልጸዋል እገታው የጸረ ሰላም ኃይሎች ድርጊት ነው እነዚህን የጸረ ሰላም ኃይሎች ድርጊት የሚያግዝ የሚያደራጅ የሚያዘምትና አካባቢውን በማተራመስ ላይ የተመሠረተ ፖሊስ ያለው የኤርትራ መንግስት ነው ይ ጥ በተለይ በጸረ ሰላም አቋሙ የተነሳ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማዕቀብ የጣለበት መሆኑ በሰፊው ይታወቃል እንዲህ አይነት ህገወጥ ድርጊቶችን እንደሚፈጽምም ይታወቃል ቀደም ብሎም በመንግስት እንደተገለጸው ለኤርትራ መንግስት አጻፋዊ ምላሽ ይሰጣል በማለት ቃል አቀባዩ አብራርተዋል ነገር ግን ታጋጆቹ የተያዙበትን ሁኔታና ማንነታቸውን የመለየት ስራንና የመንግስት አጻፋዊ ምላሽ ምን ሊሆን እንደምችል ከሪፖርተር ለተነሳላቸው ጥያቄ ከዚህ በላይ ምንም ዝርዝር ማብራሪያ ልሰልጥ አልችልም በማለት መልሰዋል ከውጭ ጉዳይ ሚኒስቴር መግለጫ ቀደም ብሎ ከቀናት በፊት የመንግስት ኮሚኒኬሽን ጉዳዮች ሚኒስትር አቶ ጌታቸው ረዳ ድርጊቱ የተፈጸመው በድንበር አካባቢ በወርቅ ፍለጋ ስራ ላይ የነበሩ 8 ኢትዮጵያውያን ዜጎች ላይ መሆኑን ገልጸው ነበር የኢትዮጵያ መንግስት ጉዳዩን በትኩረት እየተከታተለው መሆኑን ና አስፈላጊውን እርምጃ እንደሚወስድ አቶ ጌታቸው ተናግረዋል አቶ ጌታቸው በተመሳሳይ የኤርትራ መንግስት ከግንቦት ሰባት ና ከሌሎች የሽብር ኃይሎች ጋር በመተባበር በተለያዩ ጊዜያት ኢትዮጵያን የማተራመስ ሙከራ ሲያደርግ መቆየቱን ገልጸዋል ነገር ግን በታገቱ ሰ ኢትዮጵያውያን ጉዳይ የኤርትራ መንግስት ሆነ ሌላ አካል እስካሁን ኃላፊነቱን እየወሰደ የለም የኢትዮጵያውያን መታገት አስመልክቶ ቀደም ብለው የወጡ ዘገባዎች ቁጥራቸው 85 እንደሆነ መግለጻቸው ይታወሳል ዘገባውን ያደረሰን ሪፖርተር ጋዜጣ ነው